ጤና ይስጥልኝ። የቱሪዝም አባት የነበሩት ያቶ ሀብተ ስላሴ ታፈሰ የቀብር ስነ ስርዓት ተፈጸመ። በ1919 ዓመተ ምህረት የተወለዱት አቶ ሀብተ ስላሴ ታፈሰ ባደረባቸው ህመም ምክንያት በሕክምና ሲረዱ ቆይተው ነሐሴ 4 ቀን 2009 ዓመተ ምህረት ከዚህ ዓለም በሞት በመለየታቸው ነሐሴ 7 ቀን 2009 ዓመተ ምህረት በብሔራዊ ደረጃ አሸኛኘት ተደርጎላቸው የቀብር ስነ ስርዓታቸው በመንበረ ጸባኦት ቅድስት ስላሴ ካቴድራል ቤተ ክርስቲያን ተፈጽሟል። ወላጆቻቸው ለሥራ ጉዳይ ወደ ዳር አገር መሄድ ግድ የሆነባቸው ጊዜ የሁለት ዓመት ዕድሜ የነበረውን ሕፃኑን ሀብተ ስላሴ ጎረቤቶቻቸው ለነበሩት የውጭ አገር ሰዎች አደራ ሰጥተው ቢሄዱም አደራ የተቀበሉት ፈረንጆች ኢትዮጵያ በፋሽስት ኢጣሊያ ወራሪ ኃይል ስትወረር ከወለዷቸው ሁለት ልጆች ሳይለዩ ሕፃኑን ሀብተ ስላሴን ይዘው ወደ ግሪክ ለመሄድ ቀብር ስነ ስርዓቱ ላይ የህይወት ታሪካቸውን ያነበቡት ልዑል ራስ መንገሻ ሰዩም ሲሆኑ ባላደራዎቹ ሁለት ልጆች የነበራቸው ሲሆን ሴት ልጇ የመስኮብ ተወላጅ፣ ባልየው ደግሞ የግሪክ አገር ሰው ነበሩ። አቶ ሀብተ ስላሴ ታፈሰ ከወላጅ ቤተሰባቸው የተለያዩ በተወለዱ በሁለት ዓመታቸው ነበር።
ብፁዕ ወቅዱስ አቡነ ማቴዎስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ጳጳሳት የቀድሞው ፕሬዝዳንት አቶ ግርማ ወልደ ጊዮርጊስ የባህል ሚኒስቴር ሚኒስትር ዶክተር ሂሩት ወልደ ማርያም ሚኒስትሮች እና ቤተሰቦቻቸው እንዲሁም ወዳጅ ዘመዶቻቸው ተገኝተዋል። ታሪኩ የተቀደሰ ይሆናል ለትውልድ ይተላለፋል ሰራው ታሪኩ ሁሉ አልፍ እና በዚህ ዓለም ሳቸው ይኸው ቅድም እንደተነገረው ለሀገራቸው ሰርተዋል ከአምላካቸው ተገናኝተዋል እና በዚህ አይነት የሚያልፍ ሰው በእውነቱ የተባረከ ነው የተቀደሰ ነው።
ሀብተ ስላሴ ታፈሰ ባለ ትዳር የነበሩ ሲሆን የአንድ ሴትና የሁለት ወንድ ልጆችና የሶስት የልጅ ልጆችንም አፍርተዋል። የሶደሬ ዝግጅት ክፍል በአቶ ሀብተ ስላሴ ሞት ቤተሰቦችና ወዳጅ ዘመዶች በሙሉ መጽናናትን ይመኛል።